ዛሬ ላይ የሰራችሁት የቢዝነስ ስትራቴጂያችሁ የሚፈልገው ከረንት ሲቹዌሽን ይኖራል። ነገ ደግሞ ማርኬቱ ይቀየራል። ሲቀየር ይሄንን ኢንፍራስትራክቸር አፕግሬድ ማድረግ ወይም ደግሞ ማሻሻል ይጠበቅባቸዋል ተቋማት ማለት ነው። ይሄ ሁሉ ጭንቀት ወይም ሄዴክ ከዚህ በኋላ የነሱ አይሆንም ማለት ነው። ዛሬ ከኛ ጋር ሊዝ አግሪመንት እየፈጸሙ ላሉ ቴክኖሎጂው እየተሻሻለ ሲመጣ የቴክኖሎጂውን መሻሻል ትሩፋት ወደ ራሳችን አምጥተን መልሰን ደንበኞቻችን የዚህ ተጠቃሚ እንዲሆኑ እናደርጋቸዋለን። ቴክኖሎጂው እየተሻሻለ መምጣቱ ለኛ ዳታ ሴንተሩን ለምንገነባው ከፍተኛ ፍሌክሲቢሊቲን ፈጥሮልናል። ያ ማለት ይሄን ፍሌክሲቢሊቲ ለኢንዱዘራችን ደግሞ ኤክስቴንድ እናደርጋለን ማለት ነው። አዳዲስ ሰርቪሶችን በቀላሉ ማስገባት እንዲችል፣ ወደ ገበያ ማምጣት እንዲችል። ከዛም ባሻገር ስለ ዳታ ሴንተር ስናነሳ መቼም ትልቁ ነገር ሴኩሪቲ በጣም አስፈላጊ ነው አይደል? ግሬተር አፕታይም ደግሞ ያስፈልገናል ማለት ነው። ስለዚህ ዛሬ ላይ እናንተ ሊዝ እያደረጋችሁት ያላችሁት ቲር 3 የምንለው ከፍተኛ አቬላቢሊቲ ወይም ደግሞ 4-9ዎችን ሴኩር ማድረግ የሚቻልበት ዴታ ሴንተር ነው ማለት ነው። አዳዲስ ምርትና አገልግሎቶችን ወደ ገበያ ለማምጣት የሚፈልጉ ተቋማት፣ ወደ ንግድ ለመቀላቀል ለሚፈልጉ ትንንሽና መካከለኛ ተቋማት ከፍተኛ ካፒታል ኢንቨስትመንት ሳይጠይቃቸው ያላቸውን አይዲያ የቢዝነስ አይዲያ ይዘው ነገር ግን የቴክኖሎጂ ሳያስጨንቃቸውና ከፍተኛ በርደን ሳይሆንባቸው ወደ ገበያ ለመግባት እንዲያስችላቸው እስከ ዛሬ ድረስ ብሮድባንድ ሰርቪስ፣ ሲም ካርድ ስንሸጥላቸው ቆየን። ዛሬ ለምን ዳታ ሴንተርስ በቀላሉ ሊዝ አድርገው ወደ ገበያ አይገቡም ስንል ነው ይሄንን ቢዝነስ የጀመርነው።